سلام تيني استرلين يتودة داتشو أمار يتوب بيث سابوش ندامن قوية جولن بيال لا تشبتي على مدار التشاهلو بزو سلام ديون لا تشوية تمنين اندى تلمدو يهلا توابيان نقاقاري قدوش لي مرجاني زن ودن نانت تملسنا لساتم كازن لا تشو مرجوش مكاكل يزي زمن سوچ كريستوسن عندين دا سكارم عندين دا جي مسلوطان عندان دوش دقمو موتو يكررانو يلوطان سلزي أمريكا يفدرال منغست አደጋ ሲደርስባችሁ 911 ላይ ስትደውሉ ፕሮቴክት ያረጋችኋል መጣው ለዚህ ነው መዝሙር 91 በሉን መጠጊያ ምኖር ሁሉም በሚችል አምላክ ጥላ ውስጥ ያድራልኝ ዛሬ ድንቅነት አምላክ እንደሚሆን አመኘን 10 ቁጥር ጻፉልኝ የምለው የዚህ ጩጬ ሁኔታ ከሃይማኖት መንስር እንዳታይት የዚህ ጩጬ ሁኔታ ከቢዝነስ መንስር ነው የሚታየው እንባይ ብቻ አንዴ አላቀው እንባይ ሲፈስ ኡዙ ቢላሂ ቢየ ቶሎ ወጣው ከዛ ቶሎ አረ ለአካለ መጠን ያልደረሱ ሴቶችን ህግ ክብረ ንጽህና ወስደው ያስረገዙ ሰዎች ሳይፈሩ እኔ እንዴት ነው ስለነዚህና ስለሌሎች ጉዳዮች ያዝንላችሁ መረጃዎች አሉ። አብራችሁን እስከመጨረሻው ቆዩ ይያልን ሁሌም እንደምንለው ይሄን ቪዲዮ ስትጀምሩ ላይክ አድርጋችሁ ጀምሩ። ለቻናላችንም አዲስ ሆናችሁ የዩቲዩብ ቻናላችንን ሰብስክራይብ ማድረግና የደወል ምልክቷን መጫን ለዘላቂ ቤተሰብነታችን ይጠቅማል ይያልን ወዲያዝንላችሁ መረጃዎች እናልፋለን። ቀላል የማይባሉ ሰዎች የኢየሱስን አምላክነት ባለማመን የተለያዩ ስም ሲሰጡት እናያለን። እውነታው ግን ኢየሱስ አምላክ መሆኑ ነው። የሰተት ትምርቶችን የመለያ ጥሩ መንገድ ስለ ኢየሱስ ምን እንደሚያስተምሩ መመርመር ነው። ኑፋቂዎችና ሐሰተኛ አብያተ ክርስቲያናት የክርስቶስን አምላክነት ይክዳሉ። እኛ ክርስቲያኖች ስለ ኢየሱስ በመናምነው ነገር ደህንነታችንን ይወስናል። ስለ ኢየሱስ እውነተኛውን ነገር ማወቅ በጣም አስፈላጊ ነው። ለምን? መጽሐፍ ቅዱስ በዮሐንስ ወንጌል እውነተኛ አምላክ የሆነውን አንተንና የላከውን ከሆነም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ለዚህም ስለ አምላክና ስለ ኢየሱስ ክርስቶስ ትክክለኛው ዕውቀት መቅሰም የዘላለም ሕይወት ስለሚሰጥ እንዲሁም ስለ እርሱ ያለን ዕውቀት ስለ እግዚአብሔር ባህሪና ዓላማ ያለንን መረዳት እንዲሁም ከእርሱ ጋር ያለንን ግንኙነት ይወስናል። እስኪ ይህንን ቪዲዮ ተመልከቱት። የዚህ ዘመን ሰዎች ክርስቶስን አንዴ እንደሰካራም አንዴ እንደጌ ይመስሉታል። አንዳንዶች ደግሞ ሞቶ የቀረ ነው ይሉታል። የዚያ ዘመን ሰዎች ደግሞ በመስቀል ላይ ተሰቅሎ ቢያዩት ምንም ማድረግ እንደማይችል አስበው እንዲህ ይሉታል። እስያውን ራሱን ያደን እርሱ ግን ደረቱን በወርቅ መታጠቂያ የታጠቀ አይኖቹ እንደ እሳት ነበልባል ይሁን እግሮቹ በእቶን የነጠረ የጋለ ነሐስ የመሰሉ ድምፁ እንደ ብዙ ውሆች ድምፅ የከበረ ከአፉም በሁለት ወገን የተሳለ ስለታም ሰይፍ የሚወጣ ፊቱም በኃይል እንደሚያበራ እንደ ፀሐይ ሆነ እልፍ አላፍ መላእክቶች ቅዱስ እያሉ የሚሰግዱለት። የዚህ ስርዓት መደምደሚያ ወይም የዓለም መጨረሻ ተለይቶ የሚታወቅባቸው ክንውኖችና ሁኔታዎች በመጽሐፍ ቅዱስ ላይ ተገልጸዋል። በሰዎች ባህሪ ላይ የሚታየው ለውጥም መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ ይህን ጊዜ የመጨረሻዎቹ ቀናት እንዲሁም የፍጻሜ ዘመን አሊያም የመጨረሻው ዘመን ብሎ ይጠራዋል። ሰዎች ፍጹም ተቀይረዋል። በድብቅ ሲደረግ የነበረው ኃጢአት በግልጽና በአደባባይ እየተደረገ ነው። ክርስቲያኖች ኃጢአትን ለመስራት ጥቅስ ሲፈልጉ ይታያል። ወንድማችን አንድ መልእክት አለው። አሁን እኮ ጥቅስ ይፈልጋል። ሰው መጠጥ ለመጠጣት፣ ሰው አረቄ ለመጠጣት ጥቅስ ይፈልጋል። ዘመኑ እኮ በጣም ከፍቷል። አረቄ ለአረቄ ጥቅስ ትፈልጋለሽ? ኧረ በኢየሱስ ለማመዘር ጥቅስ ይፈልጋል። ሰው ለመሳት ጥቅስ ይፈልጋል። ለመሳት አስራት ላለመክፈል ጥቅስ ይፈልጋል። ሰው የለንም። እኔ እንዲህ ተበዝብዘን ጠፍተናል። ኃጢአት ባረግ ወደ መንግስተ ሰማይ ይገባለሁ ወይስ አልገባም የሚለው ፕሮሰሱ ላይ ውስጥ ገብተን ኃጢአት ለማድረግ የሚከፍት መንገድ ማለት አልገባም። ሰው ሂድና አድርጋ እንዲባል ይፈልጋል። በባህሪው ራሱ ድሮ ኃጢአት ይደበቃል እና አዳም ምናሩ ልክ ኃጢአት ያንን ነገር አደረጉና ሸሹ አይደለ? ተደበቁ፣ ከእግዚአብሔር ፈሩት። ከአዳም በኋላ የመጣውን ቃይን አስቡ። ወንድሙን ገሎ ሲመጣ ወንድሜ ጠባቂ ነኝ። እግዚአብሔር አዳምን ስለማረው የአዳም ምህረት ለቃይን ድፈሰቱ። ደግመዋለሁ፣ እግዚአብሔር አዳምን ስለማረው የአዳም ምህረት ለቃይን ድፈሰቱ። ወንድሙን ገሎ እንኳን ምን አገባኝ እንዲል እያለ እያለ መጣ። ሰዎች አሁን እንትን ፕራይድ ማለት ጀመሩ። ፊት ለፊታቸው ቆመች ስትሰብኪ እንኳን ወደ መስጠት እግዚአብሔር ደግሞ ብሎ አለ እንዴ ወደ ማለት። ድሮ ኃጢአት በድብቅ ነበር፣ አሁን ግን ሁሉም የመጨረሻው ዘመን የመጨረሻው ሊያልቅበት ስለሆነ ሁሉም ነገር ራቁቱን የሆነበት ሰዓት፣ ሰዎች በግልጽ ነው የሚያመነዝሩት፣ አደባባይ ላይ ተበግሏል። ድሮ ድብቅ የነበረን ነገሮች ሁሉ ወደ ግልጥ መጥተዋል። ዋሽቶ መደበቅ ድሮ ጋር እባክህ፣ እንደዚህ ነው የኑሮ ስታይል ነው በሙስና መኖር፣ እንዲህ የዋሸ ሙስና ድሮ ነው የቀረው፣ ሲስተሙ እንደዛ ካልሆነ አይሆንም ብለን ነው የምንመካከል።
ሲስተሙ ነው በቃ ምናምን ነው ምንም ሰዎች ከእግዚአብሔር ጋር የሚያስታርቃቸው ወደ እግዚአብሔር የሚያቀርባቸው ትምህርት ተተው የራሳቸውን የታሰረውን ምኞታቸውን ግልጽ የሚገልጡበት ከጥቅም ፈላጊነት አንፃር የሚኖሩበት ነው እኔ እግዚአብሔርን የሰማሁት ለምንም ነገር አይደለም ስለምፈራው ስለምወደው ከዛ ስለማከብረው ታምኜ መኖር ስላለብኝ ብቻ That's my point እዚህ ምድር ላይ ያሉ ሰዎችን ቀርበን የምናገኝበት መንገድ በሰማይ ያለውን አምላካችንን ቀርበን ከመናገኝበት መንገድ ጋር ሊዛመድብን ይችላል ሩቅ እንደሚኖር ባዳ ለኛ ጊዜ የሌለው ጉዳዮቻችንን ከመስማት ይልቅ በሌላ ስራ እንደተጠመደ አድርገን مناስበው ከሆነ ወደ እርሱ سنቀርብ በታላቅ ጥንቃቄ ይሆናል አሊያም ወደ እርሱ ላንቀርብ እንችላለን የልባችንን ሊሰማ ፈቃደኛ ልብ እንዳለውና ጓደኛችን አድርገን بنናየው በተለየ መልኩ ወደ እርሱ እንቀርባለን እግዚአብሔር ወደ እርሱ እንድንቀርብ ይፈልጋል ወደኛ መቅረብ ይችላል ዘንድ ወደ እርሱ እንድንቀርብ ይፈልጋል ወደ እርሱ የሚያቀና ልብ በእርሱ አይን ፊት እጅግ የከበረ ነውና ሊነገሩ የማይችሉትንም ቃላትንም እንኳን ቢሆን እርሱ ይሰማል እስኪ ይሄን ወንድማችንን እንስማው መዝሙር 91 በሉል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል መዝሙር 91 ቁጥር 1 በሉል መጠጊያ መጠጊያ የምትለው in the secret place of the most high በእግዚአብሔር ምስጢራዊ ቦታ የሚያድር ማለት ያ ሚስጥር ክርስቶስ እንደሆነ ጳውሎስ ተርኮልናል ምክንያቱም እዛው ምራፍ ላይ ከክንፎቹ በታች ተተማመናል የሚል ቃል ክንፍ ያ ነው ሰክሬት ፕሌስ ኢየሱስ ለኢየሩሳሌም ሲያለቅስ ዶሮ ጫጭቶቿን ከክንፎቿ በታች እንደምትሰበስብ ብሎ ነው ያለቀሰው ለሰበስብሽ ወድርኩ አንቺ ገና አልወድርሽም ስለዚህ አፈርሱሻል አላት አንተም ከዚህ ከክንፍ በታች ከገባህ ክፉ ነገር ወደ አንተ አይቀርብም አሜን አሁን መዝሙር 911 የአሜሪካ መንግስት 911ን ስትነቁ የአሜሪካ ፌደራል ፖሊስ መጥቶ ነው ወዲያው ፕሮቴክት የሚያረጋቸው ለምንድን ነው 911ን የተጠቀሙት ለምን ሌላ ቁጥር አልተጠቀሙም በትሉ ድሮ የአሜሪካ ኮንስቲትዩሽን ሲወጣ አብዛኛዎቹ ክርስቲያኖች ናቸው ለምሳሌ 13 ቁጥር በመጽሐፍ ቅዱስ በጣም የተጠላ ሌላ ሚስጥር አለው ግን 13ኛው ቢሮአቸውን ሁሉ ጊዜ ቆሻሻ መጣያ ነው የሚያደርጉት ይሄም ከባይብል ጋር የተያያዘ ነው ስለዚህ የአሜሪካ የፌደራል መንግስት አደጋ ሲደርስባችሁ 911 ላይ ስትደውሉ ፕሮቴክት ያረጋችኋል መጣው ለዚህ ነው መዝሙር 91 በሉን መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል አይ የ911 መንፈሳዊ አታድርገው ካላችሁኝ ቢላድንም ሁለቱን መንትያ አንጻዎች መጥተው የጣለው ሴፕተምበር 11 ላይ ነው ያ ማለት 9ኛው ወር 11 911 ያቺን ቀን መርጦ ነው እነሱ በብርሃን አወጡት ይሄ በጨለማው ዓለም ተረቆ ይወጣል እስቲ የናንተ 911 ብሎ ቢላድን ያቺን ቀን መርጦ ሴፕተምበር 11 ላይ ሁለቱን መንትያዎች መጣ ብዙ ሰዎች ገደለባቸው በሉል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ብሎ ሲጨርስ ረጅም እድሜ ያጠግበዋለሁ ማዳኔን ማሳየዋለሁ ብሎ ነው የሚጨርሰው ረጅም እድሜ የእግዚአብሔር ፍቃድ ነው መዝሙር 90 ላይ እድሜ 70 እና 80 ብሎ ነው የሚገድበው መዝሙር 90 ርዕሱን ሄዳችሁ ስታነቡ የሙሴ መጽሐፍ ነው ህጉ በሙሴ በኩል ላይ መጣው እና ከህግ በታች አይደለም እኛ ያለነው ከጸጋ በታች ነን ለዚህ ነው ሮሜ 5 ላይ ኃጢአት አይገዛችሁምና ለምን ከጸጋ በታች እንጂ ከህግ በታች አይደላችሁም ሰው ከህግ በታች ከሆነ እድሜው 70 እና 80 ሊገደብበት ሁሉ ይችላል ከጸጋ በታች የዳዊት መዝሙር 91 የጸጋ መጽሐፍ ነው ምን ይላል አይ ዊል ሂም ሳቲስፋይ ዊዝ ሎንግ ኤጅ ረጅምንም እድሜ አጠግበዋለሁ ማዳኔንም አሳየዋለሁ ብሎ ነው የሚጨርሰው ሲጀምር በኢየሱስ ሲጨርስም በኢየሱስ መዝሙር 91 አይ ዊል ሾ ሂም ማይ ጆሹዋ በሂብሩ ጆሹዋ ማዳኔን አሳየዋለሁ ብሎ ነው የሚጨርሰው ተባረኩበት በዚህ ቃል በዚህ ማለዳ 911 መዝሙር 91 በሱ ስር ከተሸሸጋችሁ እግዚአብሔር ክፉ ነገር ወደ እናንተ እንዲቀርብ አይፈቅድም ተባረኩበት በኢየሱስ ስም አሜን ዛሬ ድንቅና ታምራት እንደሚሆን አምኜ ነው 10 ቁጥር ጻፉልኝ የምለው ዛሬ ለእናንተ መጸለይ እፈልጋለሁ የእናንተ ነገር እንዲለቀቅ መጸለይ ስለምፈልግ ነው እንጂ እኔ ለራሴ ጥቅም አይደለም የእግዚአብሔርን ቤት መስራት አሁን ያስኩት ስልክም የኔ አይደለም በሱ ስልክ ነው ማገለገላችሁ ቤት ውስጥ በአባቴና በእናቴ ስልክ ነው ማገለገላችሁ ይሄም ላይቭ የገቡበትም ስልክ የኔ አይደለም የሱ ስልክ ነው እግዚአብሔር አብዝቶ ይባርካችሁ ድንቅና ታምራት ወደ ቤትሽ ወደ ኑሮሽ ይገባል በኢየሱስ ስም አዲስ ነገር ወደ ቤትሽ
بيسوس لنان تاني مسألة أفلق على وستي أسرى سرق ودرت عفولي لنان تاني مسألة بنجراتولي بمنجراتولي عديس نجر عندي هون مسألة أفلق على أنا تأيك ما تأيك أقوم ينا برزاري جنا من تأيك عندالك على وكم زاري دنك أنا ثامرات بيسوس ودبيتش ودنوروش يقبلالي بيسوس ودبيتش ودنوروش إخزابري يقبلالي بيسوس يقبل لازم بيت عديس يونا تفولو ما درجاتون عندات رسو زاري من تأيك عندالك على وكم زاري جنا كبر لي قلتنا بإيمو بتليجرام مسافتش لالاتو بتليجرام أنا تليجرام منا واتساب نو متأكمو مسافت شلالاتو أسرة سر قطر إيجي صافا تجوب وزيجا مس هو سويش عندت ناتشو هلو أمان نووي من على ديسنا جرو تشالو عندت لما دو تور زورسل ياقين نوت فيديو نوية يزين شو شيء هنيتا كايمانو تمنزر عنداتايت يزين شو شيء هنيتا كبزنس منزر نميتايو كبزنس أقويانو متايت يا لبت بزين شو شيء ما عندنا بنيا مكاكل يسمعنا يمدريها اللي ينتال اسكي كتنا قراتشو نجا كروش مكاكل عندن كبزنس أقويا እየፈታታው ልንገራችሁ የመጀመሪያው አረፍተ ነገሩን ሲጀምር ምን ብሎ እንደጀመረ ታስታውሳላችሁ ቅዱሳን ገባገባ በሉ አውቃለሁ ስልኬ ያስቸገረኝ ነው ይሄ ስልኬ እናቴ አባቴ ነው እንጂ የኔ አይደለም ይሄ ከቢዝነስ አኳያ ቢሹት የማይገኝ ስማርት የሆነ አገላለጽ ነው እንዴ በማለቱ ብቻ ይሄ ጩጬ ከ20 እስከ 30 ምናልባትም ከዛ በላይ አይፎን እና የተለያዩ ሳምሰንግ ስልኮችን ጨምሮ ብዙ አይነት ኤሌክትሮኒክስ ዲቫይሶችን ያገኝበታል ምርጥ ንግግር ነው ሁለተኛ ምንድነው የተናገረው እኔ ዛሬ ምን ተናገረ እንዳለኝ አላውቅም የሆነ ነገር ተናገረ ብሎኝ ነው እንጂ እኔ ካለ ዛሬ መናገር አልፈልግም ይሄ መጨረሻ ንግግር ይኖር አለ በነገራችን ላይ ይሄ ንግግር የብዙ ሰዎች ንግግር ነው ሰዎች እንዲህ ስትሏቸው ምን ተናግሮት ይሆን ምን አሳይቶት ይሆን ይያሉ የጓጉ ልባቸውንም እጃቸውንም ወደ ኪሳቸው ከተው ነፃ እንዲሆኑ ያደርጋቸዋል ሶ ይሄ ንግግር ከሳይኮሎጂ ወይም ደግሞ የሰዎችን ስነ ልቦና ከመረዳት አኳያ አንደኛ ሌላው ምንድነው የተናገረው ንግግር ኮመንት ላይ አትጻፉልኝ በዋትስአፕ ወይም ደግሞ በቴሌግራም እየመጣችሁ 10 10 ቁጥር ጻፉልኝ አለ ይሄ አንድ መደበኛ የሰው ልጅ ሊያስበው የማይችል የመጨረሻ ምርጥ ንግግር ነው ለምንድን ነው እንደዚህ ያለው ይሄ ኮመንት ላይ በጽፉለት ማን እንደሆናችሁ አቀም ፌክ አካውንቶች አሉ አልመጦች አሉ ዝም ብለው ይቀልዱዋሉ ስለዚህ ማን እንደሚጽፍለት ስለማቅ በዋትስአፕ ወይ በቴሌግራም በጽፉለት ግን ማን እንደሆናችሁ ያቃል ስለዚህ እያንዳንዳችሁን በተናጠል ያገኛችኋል ማለት ነው ስለዚህ ይሄ ከቢዝነስ አኳያ አንደኛ የሆነ ንግግር ነው የሚገርም ንግግር ነው ሌላ በንግግሮቹ ማለት ተጠቀማቸው ቃላቶች አሉ እኔ ለራሴ ብዬ አይደለም ለራሳችሁ ብዬ ነው በረከታችሁን ላስለቅቅ ብዬ ነው የዘገየባችሁን ነገር ላስለቅቅ ብዬ ነው አለ እራሱ የሰዎችን ስነ ልቦና በመረዳት ረገድ የሰዎችን ስነ ልቦና በማስከፈት ረገድ የተዋጣለት ንግግር ነው እናቴ ነገራችሁ እጩጬ ደግሞ እርግጠኛውን የመነግራችሁ የዘገየባችሁ የተያዘባችሁ ነገር ያስለቅቃል እን ካልኩኝ በኋላ አንተ እጩጬ በእናት አብረን ልንሰራበት ምንችልበት መንገድ ይኖር ይሆን እኔንም አሰራ እንዴ ያሉ ቢዝነሶች ውስጥ ባከክተተኝ እን እጩጬ ወለዳችሁ ወላጆች ልትኮሩ ይገባችሁ ሚገርም እጩጬ ነው በአምስት አመት ውስጥ ቢሊየነር ሆናል ፓስተር ጻድቁ አብዶ ወደ ጌታ የመጡበትን እጅግ ደስ የሚል ገጠመኝ ሲናገሩ ሰማን ብዙዎች ወደ ጌታ የመጡበት መንገዶች ይገርማሉ አንዳንዶች ኃይለኛና ለማንም የማይመለሱ ቀማኞችና አሳዳጆች እልከኞችና ሱሰኞች እንዲሁም የመሳሰሉትን ነበሩ በጉልበት ሳይገደዱ ለጌታ ፍቅር ተሸንፈው ወደ ቤቱ የመጡ እጅግ ብዙዎች ናቸው ይህን ስናስብ በእውነቱ እጅግ ደስ ያሰኛል የፓስተር ጻድቁ ምስክርነት እንስማው ጓደኛ ይዞ ሲሄድ እኔም ተከትዬ ሄድኩ ሰውየው መልኩም ቆንጆ ነው ቁመቱም ይገርም ነው ተከትዬ ሄድኩ ለማየት ብዬ ነው ሄድኩት እዛ ተሰብስቦ ያለቀሱ ያሉ ሰውየው ደፋር ነገር ነው ሚሊተሪ የነበረ ሰው ነው ተነሱ ብሎ ራሱ አጨብጭቦ እኔ ይላል አሁንም ደግሞ ሰማይና ምድርን ባህርና የብስን የፈጠረ የሉል እግዚአብሔር ባሪያ እገሌ ነው ብሎ ይናገርና ከዛ ቁጭ ብሎ ብሎ መዘመር ጀመረ ማለት ነው በህይወቴ ድንቅ ለውጥ ሆነ ከኢየሱስ ጋር ስኖር ከእንግዲህ አልጨነቅም ስለሚንከባከበኝ ዘምራለሁ ዘምራለሁ ለኢየሱስ ለሞተልኝ የሚል መዝሙር ነው የሚዘምረው እና እኔ ሳላውቅ አለቀስኩ ምን እንደነካኝ አልቅሼ አላቅም እኮ እኔ ስደበደብ እኮ አላለቅስ እኔ ለማስለቀስ እናቴ ስንት እንት ላይ ጨርሳለች ነው ምለውኝ አላለቅስ
አይለምደኝም በል በሞት አይለምደኝም አልልም እንባ አይወጣኝም አላለክስ ወንድ ልጅ አያለክስ የሚባል ትምክትል ያለታ አለቀሱ እኔ ቢንቴ ነው ምን ሆኜ ነው ማለቅሱ እ እንባይ ብቻ አንዴ አላቀው እንባይ ሲፈስ ኡዙ ቢላሂ ቢዬ ቶሎ ወጣው ከዛ ቶሎ ይሄ ነገር እኔ ሌላ ነገር ሊያረገኝ ነው ቢዬ ቶሎ ወጣው ከዛ በኋላ ግን ምን እንደ ይገርመኛል እሄዳለሁ ግን የሚገርመኝ ይሄዳል ቅዱሳን ሰዎች ከሞቱ በኋላ ያማልዳሉ የሚለው ጥያቄ አብሮት የሚነሳ ሌላ ደግሞ ግራጋቢ ሆነ ጉዳይ አለ ሌሎች እምነቶች እንደሚሉት የሚያማልዱ ከሆነ እዚህ ምድር ላይ ያሉትን ሰዎች ጸሎት ይሰማሉ ማለት ነው ይሄ ከሆነ ደግሞ ሰውነታቸው ተቀይሮ አምላክ ሆነዋል ማለት ነው የሚል ምክንያት ይነሳል ምክንያቱም በአንድ ጊዜ ብዙ ቦታ የሚገኝ የያንዳንዱን የውስጥ ጸሎት መስማት መቻልና የመሳሰሉት የእግዚአብሔር የአምላክነቱ ባህሪ እንጂ የሰው እንዳልሆነ እናውቃለን ታዲያ በዚህ ጉዳይ ላይ ከራሳቸው ሰዎች ሁሉ ጥያቄ ይነሳል እስኪ ይህንን ቪዲዮ እንመልከት። በቤተ ክርስቲያናችን ወደ ሞቱ ቅዱሳን ይጸልያል አማልዱን እየተባለም ይጮሃል። ቅዱሳን ሲሞቱ ተቀይረው እንደ እግዚአብሔር ይሆናሉ ወይ? ዓለምን በሙሉ ማየት መስማት ይችላሉ ወይ? ወደ እነሱ የምንጸልየው ለምንድን ነው? ኦኬ የዚህ ወንድማችን ቪዲዮ ላይ አንዳንድ ክርስቲያን ወንድመቶቼ ሜንሽን አድርጋችሁ ይነበር ሰዋ አጠር ያለ መልስ ለመስጠት እንሞክራለን። ከታ ግን ወደ መልሱ ከመግባቴ በፊት አንድ ነገር ላሳውቃችሁ። እዚህ የቲክቶክ መንደር ላይ የተለያዩ ልጆች በተለይ ከክርስትና ውጪ ያሉ የተለያዩ ቪዲዮዎችን ይሰራሉና ለሚሰሩ ቪዲዮዎች ሁሉ መቼስ ያው መልስ መስጠት አሰልቺ ነውና ሰካውን በኋላ መልስ የምንሰጠው ለምን አይነት ቪዲዮዎች ነው? ምናልባት ያ የተሰራው ቪዲዮ ክርስቲያን ወንድመቶችን ጥያቄ የሚፈጥርባቸው ሆኖ እዛ ቪዲዮ ላይ ሁለት ወይም ሶስት ክርስቲያን ወንድመቶች መልስ ያስፈልጋሉ ይነገር ብላችሁ ሜንሽን ካረጋችሁኝ የመመለስላችሁ ይሆናል ማለት ነው። ሰው ወደዚህ ወንድሜ ጥያቄ ግን ሳልፍ ወንድማችን የጠየቀው ምንድነው? በኢርሲያን ውስጥ ወደ ቅዱሳን ይጸለያል። ወደ ቅዱሳን የሚጸለይ ከሆነ ደግሞ እንደው እንዴት ነው ቅዱሳን በስጋ ከኛ ከተለዩ በኋላ ወይም ከሞቱ በኋላ እንደ እግዚአብሔር ይሆናሉ ወይ ተቀይረው? ዓለም ላይ ያለውን ሁሉ ነገር እንዴት ማየት መስማት ማወቅ እንዴት ይችላሉ? አሁን እዚህ ላይ ያለውን የመጀመሪያውን መሰረታዊ ስህተት አሳይቼ ልለፍ። ይሄም እንደነው ቅዱሳን ለምሳሌ አንድ ቅዱስ በስጋ ከኛ ከተለየ በኋላ ምድር ላይ ያለውን ወይም ዓለም ላይ ያለውን ሁሉ አወቀ እንበል አየሰማ እንበል ያ ነገር ግን አምላክ ያረጋዋል? በፍጹም አያረጋውም። ለምን? ዓለም ራሷ ኢንፊኒት አይደለችም። ኦኬ ሊሚትድ ናት፣ የተወሰነች ናት። ኦኬ የተወሰነች ናት። ዓለም ውስን ናት። ስለ እግዚአብሔር ስናወራ እግዚአብሔር ለምሳሌ ኢንፊኒት ነው እንላለን። ዕውቀቱም ልክ እንደዛ ነው፣ ኢንፊኒት ነው። በሆነች በዓለምናን የሚወሰን አይደለም አምላክ። ስለዛ የሆነ ቅዱስ ዓለም ላይ ያለውን ሁሉ ነገር ለምሳሌ አወቀ ቢባል ራሱ እግዚአብሔር በዚህ ደረጃ ገለጠለት ሰው ትልቅ የሆነ ዕውቀት አለው እንጂ እሱ ራሱን ግን ኢንፊኒት አያስብለው። ምክንያቱም ያወቀው ኢንፊኒት የሆነ ነገር አይደለም። ዓለም ኢንፊኒት አይደለችም፣ የማትወሰን አይደለችም። ውስናት ዓለም። ኦኬ ቻውመቺ ምድር ውስናት የምር። እና ይሄ ነገር አምላክ አያስብልም። የመጀመሪያ ሱን እናደርም። ባይሆን እስቲ አንድ ምሳሌ ልስጣችሁ። ለምሳሌ ዮሐንስ በራእዩ ሲናገር እንደዚህ ይላል፣ ራእይ ምዕራፍ 5 ቁጥር 13 ላይ በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ ማለት ፍጥረት በሰማይም በምድርም ከምድርም በታች ባለ በባህር ያለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ለዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማው አለ። አሁን ዮሐንስ ይህን ሁሉ እንደሰማ ነገረን። በምን መልኩ እንደሰማ እኔ አላቅም። ለምሳሌ ኦኬ በምን መልኩ የሚለውን አናቅም፣ ግን ይህንን ሁሉ ነገር ሰማው አለ። በሰማይ በምድር ከምድር በታች በባህር ያለ ፍጥረት ሁሉ ይህንን ነገር ሲናገር ሰው ይህ ነገር ዮሐንስን ፈጣሪ እንድንለው አያደርገንም። በዚህ ደረጃ እግዚአብሔር ከገለጠ እሰየው ይግለጥ። ስለዛ የሆነ ነገር ተገለጠለት ማለት አንድ አካል ወደ ፈጣሪነት ተሸጋገረ ማለት አለ። እነሱም ፈርቼ እነሱ ሴት ደፍረው ያልፈሩ ለአካለ መጠን ያልደረሱ ሴቶችን ህግ ክብረ ንጽህና ወስደው ያስረገዙ ሰዎች ሳይፈሩ እኔ እንዴት እነሱ እነ ማን ናቸው እንደዚህ የሚያደርጉት? ምዕመኖች ናቸው እንደዚህ የሴቶችን የሚደፍሩት ህፃናትን ክብረ ንጽህናቸውን የሚወስዱት ምዕመን ናቸው? ተደፋሪዎቹ ናቸው። አረ ደፋሪዎቹ ደፋሪዎቹንማ ምን ዓለም ያወቀው ፀሐይ የሙቀው አይደል? ኢሳት ፕሮግራም ላይ በተለያየ ሚዲያ ላይ አላየህም? ከዚህ በፊት በኢትዮጵያ ወንጌላና ቤተክርስቲያን የሚያገለግሉ ሰዎች አይደሉም? የኢትዮጵያ ወንጌላና አማኝን የማይወክሉ ግን መጽሐፍ ቅዱስ ይዘው በመጽሐፍ ቅዱስም የሚያጭበረብሩ
እንዴ እነዚህ ሰዎች እንዴት እንደዘላላቸው እንችላለን? ምክንያቱም ተቋም አለ ወይ ሰላም ሚኒስትር ነው ፍቃድ የሰጣቸው አለበለዚያ ወንጌላና ቤተክርስቲያናት ነው ፍቃድ የሰጣቸው እነዚህ ሰዎች ሰላም ትብረት አያቃቸው በ2009 የካውንስሉ ካውንስሉም ቢሆን አሁን በቅርብ ይበልም በሚያሰኝ አውዟል እኮ አይደለም እንደሱ ከያዘን ፌርም ይሁን ነገር አንመጣ ምክንያቱም እነዚህ ሰዎች አሁን የምትላቸው ሰዎች ማለት መረጃዎች እኔ ጋር ሚዲያ ስላለ መረጃዎች ይመጣሉ ክፍተቶች አሁን ከሎ ክርስቶስ ቀን በኋላ የሚለቀቁ ብዙ ነገሮች አሉ ተደረግን ተደፈርን ብለው የሚመጡ ሴቶች ከዚህ በፊት ለቅቅ ያለው ነው ገብቷል አንዳንዱ እንደውም በገንዘብ ሊደልል ምንም የሚፈልግ ሰው አለ እንደሱ አይነትም ስላለ እኔን በዛ መንገድ ብዙ ሞክረው ለዚህ የኔታ አሁን ደግሞ በግል ወርቃ ፈራው የሚባል ጋዜጠኛ መረጃ ማስረጃ ገብቷል በተለያየ ጊዜ ብዙ ጉርሻዎችን አዘጋጅተው ሚያቃል ኔታ ቀኛለ ከለ ወደ ጌታ ከመጣው ጊዜ ጀምሮ በላቤ በወዜ ለሌላው ተርፌ መኖር የሚችል እንጂ ይማንም ደም ባፈሰሰበትና እንደ ስሪን ደም በመጠጠበት መጽሐፍ ብዙ ባጭበረበረበት እኔ ሊደልል አይችል ጥሩ ይህንን ካልክ እንግዲህ እነዚህ ሰዎች እንደምትላቸው ወንበዴዎችና አጭበርባሪዎች ከሆኑ ህግ የለም እንደ ኢትዮጵያ ውስጥ ህግ አይሰራም ህግማ በደንብ አለ እሺ ህግ ካለ መንግስት ይያለ ለንገር ህግና መንግስት ይያለ ከለውጡ በፊትም ከለውጡ በኋላ ከለውጡ በፊትም በተለያየ መንገድ ያው ከዚህ ቀደም ተናገር ያለውን ጭሮ ነው እናም ይባል ስም መጥራት እንኳን አልፈልግም አንዲት ትግስት የምትባልሽ ከእስራኤል ሀገር ነው ከዚህ በፊት አውርተና ካለኝ መስለኛል ያው ኤልሻዳ ነበር እና ያቺ ልጅ ለምሳሌ አገባሻለሁ ሰበብ እንግሊዝ ሀገር ካለች ሴትዮ ጋር ተመሳጥሮ እንዴት አድርጎ ድራማቲክ በሆነ መንገድ ገንዘቧን በልቶ የቡክ የባንክ ማስረጃ ስለነበራት የተወሰነ ብር አምስተኛ ፖሊስ ጣቢያ ታስሮ ነበር እዛ ቦታ ላይ የሚገርም እንትኖች አሏቸው ይሄ ለሙስና ሄደው ጉዳይ አስፈጻሚዎች አሏቸው በእነሱ አማካኝነት የሚገርመኝ ከዛች ልጅ ጋር በሻዳይ በእንግዳም አማካኝነት ሌሎችም ሰዎች ተጨምረን እስከ ፍትህ ሚኒስትሩ ድረስ እስከ ኮሚሽነር አሰፋ ቢቪ ሄደን ከዛ በኋላ እንደገና ደግሞ ፖሊስ ኮሚሽነር ጋር ተላክን አዲስ አበባ ፖሊስ ከዛ ደግሞ አሰፋ ማነው አቶ ጌታቸው አምባ የሚባሉ የፍትህ ሚኒስትር እሳቸው ጋር ድረሱ ሊደላል ለምን በዋስትና የተያዘውን 30 ሺህ ብር እንኳን ለአቃቤ ህግ